የጎጃም እና የሸዎ ከባድ ውጊያ ውጥረቱ እየተስፋፋ ነው በአማራ ክልል ሐምሌ 23 2015 ዓ.ም የፌደራሉ መንግስት ህግ በማስከበር ዘመቻ የጀመረው ከባድ ውጊያ አሁንም ተባብሶ እንደቀጠለ ነው ውጊያው በከባድ መሳሪያ ጭምር እየተካሄደ መሆኑ የሚያመላክት መረጃ መውጣቱን ቀጥሏል። በዚህም በክልሉ ያለው ውጥረት ከእለት ወደ እለት እያየ ነው መረዳት የሚቻለው እስካሁን ጦርነቱ ከተቀሰቀሰበት ጊዜ አንስቶ ከበድ ያለ ውጊያ የተካሄደው በጎጃም ግንባር ነው ማለት ይቻላል አልፎ አልፎ በቁቦ ግንባርና በጎንደር እንዲሁም በሰሜን ሸዋ የተለያዩ አካባቢዎች ለሰዓታት የዘለቀ የተኩስ ልውውጥ ቢካሄድም እንደ ጎጃም ተደጋግሞና ከበድ ብሎ የተካሄደ ተኩስ ልውውጥ እስካሁን በሌሎች አካባቢዎች አልታየም በጎጃም ከመጀመሪያው ጊዜ አንስቶ ተኩስ ልውውጡ ከበደ ብሎ የተስተዋለው ነዋሪዎች በከባድ ውጥረት ውስጥ ይገኛሉ በየዕለቱ በሚባል ደረጃ በጥየት ድምፅ እየተናወጡ ይገኛሉ በተለይም ከመስከረም 5 2016 ዓ.ም ጀምሮ የምስራቅና የምራብ ጎጃም አካባቢዎች ውጥረት የተለየ ሆኗል ድብረ ማርቆስ ከተማ ዛሬም በውጥረት ውስጥ መሆኗ ተሰምቷል። የዝግጅት እስከ ተጠናከረበት ሰዓት ድረስ በከተማዋ በከባድ መሳሪያ የታገዘ የተኩስ ለውጥ እየተካሄደ መሆኑን ከመረጃ ምንጮች ለመረዳት ተችሏል። የድብረ ማርቆስ ከተማ ውሎ ዳር በላይ የውጥረት ሆኖ ነው የታየው። በቋሪት በደንበጫ በደጋዳሙት ወረዳ ፈረስ ቤትና አዴት አማኑኤል ከተማ ውጊው ቀጥሏል። ነዋሪዎቹ ተጨንቀዋል ወጥተው ለመግባት ከብዷቸዋል መንገድ ሁሉ ከባድ መሳሪያ ተጠምዶበት መንቀሳቀስ እንደከበዳቸው ነው መረጃዎች ያመላክቱት። ጎጃም ሰፊ ክፍለ ሀገር ነው በስራቀና ምዕራብ ተብሎ በሁለት ዞን የሚተዳደር ነው በውስጡ በርካታ ከተሞች አሉት በርካታ የገጠር ቀበሌዎችም አሉት ሰፊ የሆነ ግዛት ነው የክልሉ ርዕሰ መዲና ባህር ዳርን ጨምሮ በጎጃም ሰር ነው የምትገኘው ታዲያ ውጊያው በሁለቱም የጎጃም ዞን ጠንከር ብሎ ለምን የሚል ጥያቄም ሲነሳ ይስተዋላል እንደ አስተያየት ሰጪዎች ከሆነ በሁለት ምክንያት ነው አንደኛው አርበኛ ዘመነ ካሴ የሚያንቀሳቀሰው ኃይል በዚህ በጎጃም መኖሩ ሲገለጽ ሁለተኛው ደግሞ እስክንድር ንጋ ነው ሁለቱም ታዋቂ ሰዎች የሚያንቀሳቅሱት የፋኑ ታጣቂ ኃይል በጎጃም ጭምር እንደሚገኝ የሚታወቀ ነው አካባቢው ልዩ ትኩረት የተሰጠበት ምክንያት ከዚህ አንጻር ሳይሆን አይቀርም መከላከያና ፋኑ በጎጃም የተለያዩ አካባቢዎች ከበድ ያለ ወታደራዊ ፍልሚያ አካሂደዋል። አሁንም እያካሄዱ እንደሚገኙ መረጃዎች እያመላክቱ ነው ይህ ከበድ ያለው የጎጃም ውጊያ ወደ ሰሜን ሸዋ ዞን መስፋፋት ወተሰምቷል ከትላንት ወዲያ ጀምሮ በሰሜን ሸዋ በሸዋ ቤተና አካባቢዋ ከፍተኛ የሆነ የተኩስ ልውውጥ መካሄዱን የሚጠቁ መረጃዎች ወጥቷል ተኩስ ልውውጡ በዛሬ ሁለትም ከበድ ብሎ መካይዱን የታወቀው ከደብረ ማርቆስ ከሸዋ የተለያዩ አካባቢዎች ከባድ ውጊያ መኖ ተጠቁሟል ውጊያው ከወትሮ በተለየ መልኩ ጠንከር ብሎ ይታየው እስካሁን በገጠር አካባቢዎች የነበሩት የፋኑ ኃይሎች ወደ ከተማ መግባታቸውን ተከትሎ ነው ፋኖቹ ከጥቂት ወራት በፊት ውጊያቸውን ያካሄዱት በከተማ እንደነበር ይታወሳል በዚህም ባህር ዳርን ጨምሮ የተለያዩ የጎጃም ከተሞችን እስከ መቆጣጠር የደረሱበት ሁኔታ ተፈጥሮ ነበር በርካታ ስረኞችን ማስምልጣቸው ተዘግቦ ነበር የከተማው ውልቂቱ ከፍተኛ የሆነ ሲመጣ ግን ወደ ገጠር ወጥቶ ነበር አሁን ይኸው የከተማው ውጊያ ተመልሶ የመጣ ይመስላል ድብረ ማርቆስ ላይ ከባድ ውጊያ ለዚህ ማሳያ ነው የፏነው ኃይለት ወደ ድብረ ማርቆስና ወደ ሽዋሩ ቤት ከተሞች መግባታቸውን ተከትሎ ውጊያው ከበድ ብሏል መንግስትም አለኝ የሚለውን ወታደራዊ ኃይል እያስገባ መሆኑ ተጠቁሟል። የተለያየ ጦር መሳሪያ እያጓጓዘ መሆኑ ተነግሯል። በዚህም ውጊያው ጠንከር እያለም እየተስፋፋ መጥቷል። በነዋሪዎች ዘንድ ውጥረቱ አይሏል። በተለይም ወቅቱ የግብርና ስራ የሚከናወንበት ከመሆኑ አንፃር ያርሱ አደሩ ውጥረት ዘርፈ ብዙ ሆኗል። ውጥረቱ እየተስፋፋ መሄዱ ደግሞ አሳሳቢ ሆኗል። ከደብረ ማርቆስ ከተማ በተጨማሪም በምንጃር ቆንዴ ባንኮበርና ሸዋሮቢት ከባድ ውጊያ ተካሂዷል በሰሜን ምስራቅ አቅጣጫ በምጃር ሻንኮራ ሙጆ መስመር ኤጅሬል ያለው ውጥረት አሁንም መቀጠሉ ተጠቁሟል የመከላከያ በከባድ መሳሪያ የታገዘ ውጊያና የፋኑ የደፈጣ ውጊያ ከባድ መሆኑ እየተገለጸ ነው በውጊያው መንግስት ድሮኖችን ጭምር እየተጠቀመ መሆኑን ከዚህ ጋር ተያይዘው የሚወጡ መረጃዎች ያመላክታሉ በውጊያው የደረሰውን ጉዳትና የሞተውን ሰው ብዛት በተመለከተ እስካሁን በትክክል ማወቅ አልተቻለም በክልሉ የኢንተርኔት አገልግሎት መቋረጡ ያለውን ሁኔታ ለማወቅ ፈታኝ እንዳደረገው ነው የተገለጸው አምኒስቲ ኢንተርናሽናልን ጨምሮ የተለያዩ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶችና ተቋማት በክልሉ የተዘገው የኢንተርኔት አገልግሎት እንዲከፈትና ክልሉም ለመርማሪ ጋዜጠኞች ከፍተ እንደውም መጠየቃቸው ይታወቃል አሁንም ዓለም አቀፍ ጫኑና ጥያቄው ኮትሮ በተለየ መልኩ ጠንካር ብሎ ታይቷል የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ምዕራብና የአውሮፓ ሀገራት ተቋማት በኢትዮጵያ ጉዳይ ተከታታይነት ያለው ማሳሰቢያ እየሰጡ ይገኛሉ ይህም የዓለም አቀፉ ማህበረሰብ የአማራ ክልሉን ውጊያ በአትኩሮት እየተከታተለው መሆኑን ነው መረዳት ይቻለው በተመድ ጉባኤው ጉዳዩ በሪፖርት መልኩ መቅረቡ አይዘነጋም ከዚሁ ጋር በተያያዘ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከ24 ቀን 2015 ዓ.ም ተምረት አካሄድኩት ያለውን የምርመራ ሪፖርት ከሰሞኑን ይፋ ማድረጉ የሚታወቅ ነው ኮሚሽኑ በሪፖርቱ ከፍተኛ ጉዳት መድረሱን አመላክቷል በክልሉ የሚካሄዱትን ውጊያዎች ተከትሎ በሰላማዊ ዜጎች ላይ ከፍርድ ቤት ስርዓት ውጪ በሆነ መልኩ በሰላማዊ ዜጎች ላይ ግድያ መፈጸሙን ሁሉ በሪፖርቱ ጠቅሷል በክልሉ የአስቸኳይ ጊዜ አዋጅ መታወቹን ተከትሎ ከበድ ያለ ውጊያ ትካሂዷል እየተካሄደም ይገኛል በውጊያው በክልሉ የአማራ ብልጽግና መዋቅር እስከ መፍረስ መድረሱ ይታወቃል ከፍተኛ የክልሉ አመራሮች ወደ ደብረ ብርሃንና ወደ አዲስ አበባ ከተማ መሸሻቸው ይታወስ ነው አመራሮቹ ወደ ከተማ ከሸሹ በኋላ የአመራር ሹምሸር ተካሂዷል እየተካሄደም ይገኛል ነገር ግን የአዳዲስ አመራር ሹመቱ በብዛት ስኬታ ማለመሆኑ እየተገለጸ ነው ብዙ ሰዎች የቀረበላቸውን መንግስታዊ ሹመት አንቀበልም ሲሉ ተሰምቷል ይህ የክልሉ መንግስታዊ መዋቅር ተመልሶ የመደራጀቱ ነገር ከባድ መሆኑን ጠቋሚ ነው ኮማንድ ፖስቱ መዋቅሩን አደራጃለሁ በሚል እንቅስቃሴ ቢጀምርም ሂደቱ ከባድ ይሆንበት ይመስላል የክልሉ ህዝብ መሆነፋኑ የአማራ ብልጽግና አመራሮችን ድጋሚ ላለማየት እየታገለ መሆኑ ነው የሚነገረው በእርግጥ የክልሉ አመራሮች ከውጊያውም አስቀድሞ በህዝብ ዘንድ ከፍተኛ የሆነ ትችት ይደርስባቸው ነበር የአማራን ህዝብ ፍላጎትና ጥያቄ እንዲመለስ ማድረግ አልቻሉም በሚል ከፍተኛ የሆነ ትችት ይደርስባቸው ነበር የአሁኑ ጦርነት ውጤትም ከአማራ አመራሮች የማስተዳደር ድክመት ጋር የተያዘ ሆኖኑ የሚጠቀሰው አመራሮቹ የአማራን ህዝብ ጥያቄ በትክክል ተረርተው ትክክለኛ ምላሽ እንዲያገኝ ማድረግ ባለመቻላቸው ነው የሁሉ ችግር የተፈጠረው በወቅቱና በጊዜው የህዝብን ችግር ቀርበው በማወያየት መፍትሄ ቢፈልጉ እነሱን ባልሸሹ ነበር በርግጥ ውጤት ባይታየበትም ጦርነቱ ከመከሰቱ በፊት የአማራ ብልጽግና አመራሮችና የመከላከያ ሰዎች በጋራ መድረክ ፈጥረው ህዝቡን የማወያየት እንቅስቃሴ አድርጎ ነበር የመከላከያ አመራሮች ከክልሉ አመራሮች ጋር ሆነው ህብረተሰቡን በሚያወያዩበት ወቅት ግን ከፍተኛው ቅሬታ ተነስቶ ስብሰባ እስከመበተን ተደርሶ ነበር ለምሳሌ የክልሉ ከፍተኛ አመራሮች የመከላከያ አመራሮች የፋኑ ተወካዮች የሀገር ሽማግሌዎች እና ልዩ ልዩ የህብረተሰብ ተወካዮች በወልዲያ እና በጎንደር እንዲሁም በክልሉ የተለያዩ ከተሞች ባካሄዱት ውይይት ላይ አለመስማማት ተፈጥሮ ስብሰባ እስከመበተን ተደርሶ ነበር በስብሰባው ዋነኛው አለመስማማት ሆኖ የነበረው የተጥቀ መፍታት ጉዳይ ነው መንግስት ትጥቅ ፈታሉ በማለት የሄደበት አካሄድ በአማራ ህዝብ ዘንድ ከፍተኛ ቅሬታ ያስከተለው ቢያንስ በሁለት ምክንያት ነበር አንደኛው የአማራ ህዝብ ደጋግሞ የሚያነሳው የሉውና ስጋት ጉዳይ ነው ይህ ለአማራ ህዝብ የመጀመሪያውና ዋናው ጉዳይ ነው የአማራ ህዝብ ባንድ በኩል ህዋት ያሰጋኛል በሌላኛው በኩል ደግሞ ኦነግሽን ያሰጋኛል ሲል ቆይቷል የፋኑ ታጣቂዎችም በመንግስት የቀረቡን ትጥቅ የማስፈታት ተዛት የተቃወሙት ህዋትና ኦነግሽን ሙሉ በሙሉ በሚባል መልኩ ትጥቅ ባልፈቱበት ሁኔታ ትጥቅ አልፈታም በሚል ነው የአማራ ህዝብም የፋኖን የመቃወሚያ ሀሳብ በመደገፍ የተለያዩ የተቃውሞ ሰልፎችን ሲያካሄድ መቆየቱ የሚታወስ ነው በተለየ መንግስት ባይል ተጥቃ አስፈታሉ ብሎ ህግ የማስከበር ዘመቻ ሲከፍት ህዝባዊ ቁጣው መንገድ በመዝጋት ጨምር ሲያንጸባርቅ ነበር የሆነ ሆኖ ፋኖም ሆነ የክልሉ ልዩ ኃይል ትጥቅ እንዲፈታ የሚለው ትእዛዝ ከማዕከላዊ መንግስት መውረዱን ተከትሎ እየተፈጠረው ውጊያ እስካሁን ድረስ ከበድ ባለ ሁኔታ እየተካሄደ ነው የሚገኘው ውጊያው እስካሁን ድረስ ያለማቋረት ሲካሄድ ብዙ ጉዳት ደርሷል ብጽሀን ሰዎች ተገድለዋል በርካታ የመንግስት የጸጥታ ኃይሎች ተገድለዋል በርካታ ኖሪዎች በከባድ መሳሪያ በተተኮሰ ጥይት መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰሞኑን በወጣው ሪፖርት ይፋ ማድረጉ የሚታወቅ ነው። በተመሳሳይ ከኢሳማኮ ሪፖርት በፊትም ዘጋርዲያን ባወጣው ዘገባ በሰሜን ሸዋ ዞን ማጀቴ አካባቢ ሰባ የሚደርሱ ሰዎች መገደላቸውን አመላክቶ ነበር። አጠቃላይ እስካሁን ባለው መረጃ መሰረት ከፍተኛ ጉዳት የደረሰው በምስራቅና ምራብ ጎጃ እንዲሁም በሰሜን ሸዋ የተለያዩ አካባቢዎች በተካሄደ ከባድ ውጊያ ነው። በሰሜን ወሎ ራያ ቆቦና በጎንደርም ተመሳሳይ ውጊያ መካሄዱ አይዘነጋም። በክልሉ የቀጠለው ውጊያ ከሶስት ወራት በላይ የተሻገረ ጊዜ ያስቆጠረ ሲሆን በእነዚህ ሶስትና አራት ወራት ውስጥም በውጊያው ዘርፈ ብዙ ጉዳት ድርሷል አብቃን መልካም ጊዜን ተምኘን